ያስከበርከኝ ክበርልኝ፣ ከፍ ያረከኝ ከፍ በልልኝ። ልቤ አቅንቷል ወደ ዙፋንህ ጠዋት ማታ ሊያገለግልህ። እንደምን አላችሁ? በጎ አድራጎትን እንደሳቸው የሚፈልገው ማንም የለም። ለምን? የሚታዩ ነገሮች ናቸው። ያደረጉልን ብድሩን በሰማይ ቤት እግዚአብሔር ይክፈላቸው። መማር እየፈለጉ ገንዘብ የሌላቸው ብዙ ሊቃውንቶች ቀርተዋል። ሃይማኖት ተግባር ካልተገለጸ በስተቀር ድነት የለም። ለምን ብልጭ ብሎላቸው ሲጨልም ይጨንቀኝ ነበርና እግዚአብሔርን ጠየቁት። ጥያቄያቸውን ተቀብሎ እንዲያቋቁሙ ፈቀደላቸው። የገቢ ማሰባሰቢያ ላይ ብዙ አርቲስቶች ተገኝተው በዘፈንም በምኑም 3-4 ቀን ያህል ብዙ አስተዋጽኦ ተደርጎበት እዛ ላይም ተሳትፎ ነበረ፣ እናውቀዋለን። ከዚህ አንጻር የተሰጣቸው ስም ትክክለኛ ነው ነው የምለው። አብረን መስራት እንፈልጋለን። ለዚህም ጥሪዬን አስተላልፋለሁ። ክፍል 2 የበጎ አድራጎት ስራቸውን በተመለከተ እንደምን አላችሁ? ንጹህ የሆነ ነውርም የሌለበት አምልኮ ወላጆች የሌላቸው ልጆች ባልቴቶችንም በመከራቸው መጠየቅና በዓለም ከመገኝ እድፍ ሰውነት መጠበቅ ነው የሚለውን አምላካዊ ቃል መሰረት በማድረግ ሊቀ ትጉሃን ባህታዊ ገብረ መስቀል ኃይለ መስቀል የቅዱስ እግዚአብሔር እስትንፋስ የሆኑትን የብሉይና የሐዲስ ኪዳናት መጻሕፍት በብዙ ምዕራፎቻቸው የተራቡትን መመገብ፣ የታረዙትን ማልበስ፣ በጠቅላላው ችግረኞችንና መጠለያ የሌላቸውን መርዳት፣ ተባብሮ ተጋግዞ ተፈቃቅዶ የመኖርን ትእዛዝ በመተግበር ላይ የሚገኙ ባህታዊ ናቸው። ደብረ ብርሃን ቅዱስ ጊዮርጊስ ቤተክርስቲያን እያለው ሰላማዊ ፍቅር የክርስቶስ ቤተሰቦች የሚል የጽዋ ማህበር አቋቁሜ ነበረ እና ይሄ ማህበር 3 ስራዎች ይሰራል። አንደኛው በዓመት በዓል ካህናትና ድሆችን ምሳ ያበላል፣ ካህናቱን ሌሊት ያገድፋል። ሁለተኛው ደግሞ ገጠር ነኝ ጧፍ ዕጣን የሌላቸው የተዘጉ ቤተክርስቲያኖች እንዲከፈቱ ንዋየ ቅድሳት እንዲያገኙ የገጠር ቤተክርስቲያኖችን ስራ ይሰራል። ሶስተኛው ደግሞ ቡና የማይጠጡ ጫት የማይቅሙ ስጃራ የማያጨሱ ከዚህ የተለዩ ሰዎች እሁድ እሁድ ዳቤ፣ ቆሎ፣ ዳቦ ተዘጋጅቶ ይቀምሳሉ። በሰሜን ሸዋ ደብረ ብርሃን ሀገረ ስብከት በደብረ ብርሃን ከተማ በሚገኘው ደብረ ጽባህ ጎህ ቅዱስ ጊዮርጊስ ቤተክርስቲያን የጀመሩት መንፈሳዊና የበጎ አድራጎት ስራቸው በ1970ዎቹ መጨረሻ በመቃብር ቤት ተቀምጠው ወንጌልን እያስተማሩ ሳለ የባህታዊን ዝና የሰሙ ብዙ ሰዎች ተሰበሰቡ። ከተሰበሰቡትም መካከል በርካታ ድሆች ነበሩና ለአስተምሮ ወቅት የሚሆን የምሳ ግብዣ በልደትና በጌታ ትንሣኤ ያዘጋጁላቸው ነበር። በመቀጠልም ባህታዊ ገብረ መስቀል እርዳታ ጠይቀው ልብስና ምግብ አሰጧቸው። ቁጥራቸውም ከዕለት ወደ ዕለት እየጨመረ ሄደ። በዚህም ጊዜ ባህታዊ ይጨነቁ ያዙ። ወይዘሮ ቱሩፋት ገብረ ጊዮርጊስ የምትባል በህፃናት ላይ ቴሌቪዥን ላይ መሰራ ነበረች እና አሁን አሜሪካ ሀገር ትገኛለች። እሷ ናዝሬት ከህፃናት ድርጅት ብርድ ልብስ፣ ዱቄት፣ የተለያዩ ነገሮችን ለምና አመጣችልኝ ማለት ነው። ዛ ደብረ ብርሃን ለ500 ሰው የሚሆን ያንን አከፋፈልኳቸው። ያን ሳከፋፈላቸው ባህታዊ ብርድ ልብስ ይሰጣሉ፣ እርዳታ ይሰጣሉ፣ እንዲያረጋሉ ሲባል ከየሀገሩ መጥቶ እዛ በዛ ቀይ መስቀል ሄድኩና ቀይ መስቀል ደግሞ ትንሽ እርዳታ ሰጠኝ። ያችን ደግሞ ሰጠኋቸው። ከዛ በባለሙያዎች ትንሽ ህግ ነገር መታያ ደንብ ነገር አረቀቅንና ለመንግስት ያኔ የደርግ ጊዜን ለመንግስት አቀረብ። ቤተ አረጋውያን ይባላል። በ
በ1983 ዓመተ ምህረት በደብረ ብርሃን ከተማ በሪሳ ወንዝ አካባቢ 15800 ካሬ ሜትር ከመንግስት በመጠየቅ በቅዱስ ጊዮርጊስና በቅዱስ ስላሴ ቤተክርስቲያን ዙሪያ የሚኖሩ 500 ድሆችን በመመዝገብ የማሳባሰብ ሂደት ላይ ሳሉ በዚህ መሃል ግን የመንግስት ለውጥ ሆነና ሁሉም ነገር ፈረሰ። መሬቱንም ሳንረከብ መንግስት እዛ ያሉ ባለስልጣናን እየሸሹ ተነሱ። ግማሽ ወደ ጦርነት ሄደ፣ ግማሽ ሄደ ያ ሳይሳካ ቀረ ማለት ነው። ይህንን ስራ በመቀጠል ሊቀት ጓሃን ባህታዊ ገብረ መስቀል ኃይለ መስቀል ከእግዚአብሔር በተነገራቸው ቃል መሰረት በቀጨኔ ደብረ ሰላም መድኃኔዓለም ቤተክርስቲያን እንደገና አባላትን በመመዝገብ ድሆችን ማሳባሰብ ጀመሩ። አሁን ለነዚህ ድሆች ተስፋ ሳይቻቸዋለሁ ተስፋኛቸዋለሁ ድርጅት ይቋቋማል ብለው ይጠብቃሉና ምንድነው ማድረግ ያለብኝ? እኔም ያስጨንቀኝ ነበር። ለምን ብልጭ ብሎላቸው ሲጨልም ይጨንቀኝ ነበርና እግዚአብሔርን ጠየቅኩት። አሁን ስጠይቀው እግዚአብሔር በሱባኤ በጸሎት ስጠይቀው አንድ ነገር ነገረኝ። ገብረ መስቀል ያሰብከው ይፈጸማል። በአብርሃም ስም ትጠራለህ። ድሆች ሰብሳቢ ትሆናለህ። ዓለምን ትዞራለህ። መጽሐፍ አከፋፋይ ትሆናለህ ብሎ ነገረኝ እግዚአብሔር ማለት ነው። አሃ ተስፋ አለኝ ማለት ነው። ከዛ ወደ ቀጨኔ መድኃኔዓለም ስመጣ ልክ ያንኑ ደብረ ብርሃን የጀመርኩትን መጀመሪያ ህዝቡን ሰብስቤ አስተባብሬ ድሆችን ለገና የምሳ ግብዣ አደረግንላቸው። የገና ዕለት ብዙ ወደ ከ3000 በላይ ድሃ ተሰበሰበና እዛ አበላን ማለት ነው። ባህታዊም የሚያከናውኑትን የበጎ አድራጎት ስራ ኮሚቴ በማዋቀርና በማደራጀት የበጎ አድራጎት ስራቸውን በይፋ ጀመሩ። በዚሁ መሰረት መካነ ህዙናን የበጎ አድራጎት ማህበር በሚል ስያሜ ማህበሩ ህጋዊ ፍቃድ አግኝቶ በ1987 ዓመተ ምህረት እንደ አዲስ ተቋቋመ። በወቅቱ ያስተምሯቸው የነበሩትን ሰፊውን የኢትዮጵያ ህዝብ ሰላማዊ ፍቅር የክርስቶስ ቤተሰቦች ማህበር በሚል ስያሜ የጽዋ ማህበር መስርተው በማህበሩ የሚገኙትን አባላትና በጎ ፍቃደኞች በሚያዋጡት ገንዘብና የበጎ ፍቃድ አገልግሎት በየሳምንቱ እሁድ ድሆችን በመሰብሰብ የእርዳታ ስራቸውን ቀጠሉ። እናት አባት የሞቱባቸው ህፃናት ወደ 125 በላይ የሆኑ እነዚህንም በየጊዜው ድጎማ በማድረግ በተለይም በትምህርት መጀመሪያ ዓመት ላይ ከምዕመኑ በሚሰበሰብ ድጋፍ የትምህርት መርጃ መሳሪያዎችን የተሟላ እንዲሆንላቸው በማድረግ አስፈላጊው ክትትልና ድጋፍ እየተደረገ እነዚያ ተማሪዎች ከፍቷቸው ከሌላው በታች ነን ብለው ሳያዩ ራሳቸውን ትምህርታቸውን እንዲገፉ የተደረገ ያለበት ሁኔታ አለ። ሊቀት ጓሃን ባህታዊ ገብረ መስቀል ኃይለ መስቀል የመዘገቧቸውን አባላት ይዘው በሚንቀሳቀሱበት ጊዜ ፈቃድ ሳይኖሮት ይህንን ሁሉ ሰው ሰብስበዋል ተብለው ታሰሩ። መንግስት ከኔ ጋራ ጥሩ አመለካከት ስለሌለው ድርጅቱን በገብረ መስቀል አይናየው። ፍርድ ቤት ሲቀርቡም እነዚህን የሰበሰብኳቸው በጽዋ ማህበር ነው ስላሉ በፍትህ ሚኒስቴር ህጋዊ ፈቃድ ስለሚሰጥ ሄደው አውጥተው በነጻነት መስራት እንደሚችሉ ገልጾ ዳኛው አሰናበታቸው። መካነ ህዙናን በጎ አድራጎት ማህበር ተባለ። መታደምቡን አላማውን ምኑን ቀርጸን ወደ ፍትህ ሚኒስቴር ሄድን። ፍትህ ሚኒስቴር ይህንን አይቶ በ1987 በሰኔ ወር ህጋዊ ውቅና ሰጠን ማለት ነው። የውጭም ሆኑ የሀገር ውስጥ እርዳታ ሰጪ ድርጅቶች ከተለያዩ የመንግስት አካላት ሰርቲፊኬት ካላገኙ መንቀሳቀስ መርዳትም ማለት የማይቻል በመሆኑ ድርጅቱ ሊያሟላ የሚገባውን ሁሉ በማሟላት ከሚመለከታቸው ሁሉ ከፍትህ ሚኒስቴር ከእርዳታ ማስተባበሪያ ከመሳሰሉት ጋር ህጋዊ እውቅና አግኝቶ ስራውን ጀምሯል። ያኔ እኛ በቅርብ ጊዜ ዝነኛ ሆኖ የምንሰማቸው የአንድ ብር ለአንድ ድሃ ጠንሳሽ የበጎ አድራጎት ጀማሪ ባህታዊ ገብረ መስቀል ኃይለ መስቀል ናቸው። ፈቃድ እንዳገኘ እቺን የምትታዋትን ካኒተራ ትንሽ እንደ ካኒተራ በእጅም የምትያዝ አለች እሷን
አንድ ብር ለአንድ ድሃ በሚል ያችን አሳተምኳት እና ጉባኤም ላይ ሲሆን ሰው በቃ በአያችን አንድ ብር ለአንድ ድሃ የምትለዋን ሰው ሁሉ ይወስዳል። አንድ ብር እንዲገዛ ነው። ግን በአንዷ ብር 100 ብርም 500 ብር 1000 ብርም የምናገኝበት መንገድ አለ። ግን ያቺ መቀስቀሻ መለያ ነበረች። እኔ እንደውም በታክሲ ነበረችኝ። በዛ ታክሲ ውስጥ ፖስተሮችን እኔ ነበር የምሸጠው። ታክሲ ውስጥ እየለጠፈ ሸጥ ነበር ለተሳፈረ ሰው። በዛሽ በአንድ ብር ለአንድ ድሃ በሚለው ፍቼ ሰላሌ ፍቼ 350 ድሆች ቤት ሰርቼ ነበር። ናዝሬት ገብርኤል በስተጀርባ 400 ለሚሆኑ ድሆች ቦታ ተቀብዬ ቤት ሰርቼ ነበር። አካል ጉዳተኞች ችግረኞች እንዲረዱና አቅም ያላቸው ደግሞ በሙያ ሰልጥነው ከችግራቸው እንዲላቀቁና ዘላቂ የሆነ የገቢ ምንጭ በሚያስገኝ ስራ ላይ ተሰማርተው ራሳቸውን እንዲችሉ ማድረግ ድርጅቱ የተቋቋመበት ዋነኛ ዓላማ ነው። የስፌት መኪና፣ የጥልፍ ናቶች በነፃ ሰልጥነው ስራ እንዲይዙ ይደረግ ነበረ። ስልጠና ተሰጥቷቸው ራሳቸውን እንዲችሉ ሲደረግ ቆይቷል። ለተለት በሚያስተምሩት ትምህርት ህዝቡም በየጊዜው ቁጥሩ እየጨመረ ሄደ። ኮንጌል አገልግሎት ጎን ለጎን የዕለት ምግብና ልብስ ለሌላቸው ድሆች እርዳታ ለማድረግ የተለያዩ በጎ አድራጊ ግለሰቦችና ድርጅቶችን በማስተባበር የበጎ አድራጎት ስራቸውን እንዳጠናከሩ የታሪካቸው መዛግብት ያስረዳል። ህፃናት ደግሞ አባትነት የሌላቸው ይጦሩ ይማሩ ያስተምሩ ነበር እሳቸው እና እነዚህ በጣም ንብረዳት ይሌላቸው ማለት ነው። ከዚህ ከከተኔ ከበረንዳ ላይ ያነሱ በየቦታው ሲሄዱ በቃ ሲያገኙቸው ያነሱ ያመጡ በረንዳ ዝም ያረጉት። መካነ ዙናን በጎ አድራጎት ማህበር እነኚህን ሰዎች ሰብስቦ ሚረዳው በክራይ ቤት፣ ህፃናቶቹን በክራይ ቤት፣ አረጋያኖቹን ደግሞ ይሄ ሁለት ተመስቀል በሰጣችን ቤት አድርገን ነበር እምንረዳው። ክልል 14 ነው ያን የሚባለው አዲስ አበባ መስተዳድር እዛ ቦታ ስጡን በሚል ብዙ ተመላለስ 14 አመት ብንመላለስ አንድ ነገር ጠፋ።
እንዲያውም ቅንመላሽ ጠፋ ከመንግስት ጋር ያለው ማለት ነው። የተወደደውን አገልግሎታቸውን ወንጌል በማስተማር እንደጀመሩ አገልግሎቱን ሲጀምሩ ጀምሮ አብሯቸው የነበሩ አገልጋዮችና ምእመናን ይመሰክራሉ። መካኒዝና በጓድራጎት የሚባል ድርጅት ተቋቁሞ በብሔራዊ ቲያትር በዚህ በመስቀል አደባባይ ደግሞ በተደረገው የገቢ ማሰባሰቢያ ላይ ብዙ አርቲስቶች ተገኝተው በዘፈንም በመንም 3 እና 4 ቀን ያህል ብዙ አስተዋጽኦ ተደርጎበት እዛ ላይም ተሳትፎ ነበር እናቀዋለን። እንደው ለመሆኑ ከስያሜው ስንነሳ መካነ ህዙናን ምን ማለት ነው? መካን ማለት ቦታ ማለት ነው። ህዙናን ማለት ያዘኑ የተቸገሩ ሰዎች የሚሰበሰቡበት ቦታ። ስለዚህ ይህ ማዕከል ያዘኑትንና የተቸገሩትን ለመርዳት የተቋቋመ ነው። የዛን ጊዜ እኔ ማስተውሶ ይሄንን ቤት ከዚህ ከበር ጀምሮ እስከ መጨረሻ ድረስ ቤቶች ነበሩ እና የክፍት ነው ጣራው እነዛ ቤቶች አረጋዋል ነበሩበት እና ማብሰያው አለ ሽንት ቤት አለ እዚሁ ደግሞ እኛ እንትን ወንበር እየዘረጋን ደግሞ ስብከት ወንጌልን እንማራለን። አረጋን እንዲጦሩ ህፃናት እንዲያድጉ አካል ጉዳተኞች በሙያ ሰልጥነው እንዲቋቋሙ የሙያ ስልጠና ከፈትን። አረጋን የሚጦሩበት ቦታ አዘጋጀን። ህፃናት የሚያድጉበት ቦታ አዘጋጀን። ሃይማኖት ተግባር ካልተገለጸ በስተቀር ድነት የለም። ስለዚህ የበጎ አድራጎት ጅምሩ ከመጀመሪያም ጀምሮ ነው። መጀመሪያም የምስኪያዝ ይሆናል በጎ አድራጎት ድርጅት ተቋቋመ። በዛ ድርጅት ውስጥ ብዙ እኔ እንዳጋጣሚ ሆነው በዚህ ማህበር ውስጥ ለአስር ዓመት ነው በቦርድ ዋና ጻፊ ሆኜ ያገለገልኩት። በ1984 ዓመተ ምህረት ከእግዚአብሔር ዊንድቤሪ ወይንም በክርስትና ስሟ ወለተ መስቀል የተባለች አሜሪካዊ ወደ ባህታዊ ዘንድ ትመጣለች። በቀጨኔ ቤተ ክርስቲያን አጠገብ መኖሪያ ቤትና ቶዮታ ላንድ ክሩዘር መኪና ገዝታ ለግላቸው ትሰጣቸዋለች። ባህታዊም ያኔ ገና ከዋሻ ሲወጡ በተናገራቸው ቃል መሰረት የተሰጣቸውን ቤትና መኪና ጧሪ ቀባሪ ለሌላቸው አረጋውያን የሚጸልዩበትን የኪዳነ ምህረት ቤተ ጸሎት በማዘጋጀት የተቸገሩትን በመሰብሰብ መርዳታቸውን ተያያዙት። ገንዘብ ለማሰባሰብ ፈቃድ ማውጣት ያስፈልጋል ተባለ። ጀርመን ሀገር ሄጄ ከጀርመን መንግስት ጠይቄ ፈቃድ አወጣው ማለት በዛ እርዳታ ማሰባሰብ እንድንችል ማህበሩ እዛ የጀርመን መንግስት ፈቀደልን ማለት ነው። ከዛ ቀጥሎ ወደ አሜሪካ ሄድኩ። አሜሪካ ሄጄ ደግሞ አሜሪካ ፌደራል መንግስት ዛም ፈቃድ አወጣው ማለት ነው። አሜሪካ ሀገር ኮሚቴ አቋቋምኩ፣ ፈቃድ አወጣው። ከዛ ካናዳ ሄድኩ፣ የካናዳ መንግስትን ጠየቅኩ፣ ፈቃድ አወጣው። ከዛ በካናዳ፣ በአሜሪካ፣ በጀርመን እንደዚህ እየዞርኩ ኮሚቴ እያቋቋምኩ እርዳታ እያሰባሰብኩ ቦታ ለመግዣ ጥረት ያደረኩ ሳለ በአጋጣሚ ጃማይካ ሄዳለሁ። ጃማይካ ሲሄድ የቦምባሊ ልጅ ሩሃን ማሊ አገኘዋለሁ። የሱ ሚስት ደግሞ ሎረን ሂል ትባላለች። በአገሩ ቴሌቪዥንም በመድረክም በቤተክርስቲያንም በሁሉ በማስተማር በርካታ ጃማይካዎች ሲጠመቁ እሷ ማብራ ተጠመቀች እና ፍቅርተ ኢየሱስ ተባለች። እሷ በአብ በወልድ በመንፈስ ቅዱስ ስም ይህንን እምነት ተቀብላችኋል። You have received this faith, this belief in the name of the Father, Son and the Holy Spirit. የቦምባሊ እናት ነሮለን ሂል ከና አባቷ ሩሃን ማሊ ሌሎች ቀዋቂዎች የአሜሪካ ምክር ቤት የነበሩ ትልልቅ ሰዎች 20 ፈረንጅ የመጣው ማለት ኢትዮጵያ ውስጥ። የሬጌ ሙዚቃ አቀንቃኝ ሎረን ሂልስ ከነቤተሰቦቿ ይዘው ኢትዮጵያን ካስጎበኙ በኋላ በወቅቱ በድርቅ ለተጎዱ ሰዎች የሚሆን የገንዘብ እርዳታ አበረከተች። በሸዋሮቢትና በዝዋይ ለሚገኙ ችግረኞች በባህታዊ ገብረ መስቀልና በማህበሩ የሥራ አመራር ቦርድ አማካኝነት በቦታው ተገኝተው እርዳታውን አድለዋል። ስንዴ፣ በቆሎ በእነሱ ገንዘብ ገዝተን የተራበውን ህዝብ ምላሽ ሰጥተናል። ለእነሱ ምስጋና አቅርበናል።
ህፃናቶቹን በክራይ ቤት ነው ማኖረው ነዛረጋን ደሞ በዝ በጠባብ ቤት ነው ማኖረው ብዙ ምርዳስ ሰችል እንደዚህ ሆኛለሁ ምናምን ስላቸው እኛን ገዛለን አሉ ቦታው ከዛ ፈልግና ነገረን አሉ ፈልግ እዚ መዳን ያለም በታች በኩል 721 ካሪ መሬት ቤት ያለበት አገኘው ከዛ ገዙልኝ እነሱ ማለት በድርጅታቸው ለሚገኙ ህፃናት የሚያድጉበት አረጋውያኑም የሚጦሩበት ቤት ከነሙሉ ቁሳቁስ ገዝቶ አስረክቧል ከኒሊኮን ቃም ያስፈልገውን አሟሉልን ከዛ የተገዛው ቤት አረጋውያኖቹ ህፃናቶቹ እዛ የተገዛው ቤት ገቡ ትልቁ ቤት አብሮ የተገዛው ለአረጋይ ሆነ ለህፃናቶቹ ደግሞ ሌላ አዘጋጀን ቢሮውም ማከል ሆነ በልሳነ ተዋህዶ ዘኦርቶዶክስ 148ኛ እትም ላይ እንደሰፈረው ከቀጨኔ ደብረ ሰላም መድኃኔዓለም ቤተክርስቲያን ዝቅ ብሎ በቤት ቁጥር 743 የሚገኘው ጽፈት ቤት የአልጋ ቁራኛና ህመምተኛ አረጋውያንን እናት አባት የሞቱባቸውን ህፃናት በኤችአይቪ ኤድስ በሽታ ተይዘው የተቸገሩትን በመርዳት እንዲሁም በየመንገዱ የወደቁ ህፃናትን እያነሱ በማሳደግና በማስተማር ሰፊ ሀገራዊ ስራ በማከናወን ላይ ናቸው ሲል አስፍሯል። ልሳነ ተዋህዶ ዘኦርቶዶክስ መጽሔት በቅድስት ስላሴና በቅዱስ ጳውሎስ መንፈሳዊ ኮሌጆች ቀሳውስትና ዲያቆናት አሰልጥነው ለስብከተ ወንጌል ዝግጁ እንዲሆኑ ሙሉ የትምህርት ወጪያቸውን በመሸፈን ማስመረቃቸውን በመንበረ ፓትርያርክ ስብከተ ወንጌል መምሪያ ስር ሆነው ለኦርቶዶክስ ተዋህዶ ቤተክርስቲያን ሐዋርያዊ ተልእኮ መሳካት በየቀኑ የሚያደርጉት አስተዋጽኦ ከፍተኛ ነው ሲል ይገልጻቸዋል። ገንዘብ በማጣት ምክንያት ዕውቀቱን እየፈለጉ መማር እየፈለጉ ገንዘብ የሌላቸው ብዙ ሊቃውንቶች ቀርተዋል። ይሄንን መቅረፍ ይችላል ማለት ነው። ሃይማኖት ዕውቀት ማስፋፊያ ማህበር አስተምሮ በ2007 ትምህርቴን ጀምሬ በ2009 ራሱ ሁሉን ነገር ወጪውን ደግሶ ምርቃኑን ሁሉን አስተምሮኝ አስመርቆኝ አሁንም በዚሁ በሃይማኖት ዕውቀት ማስፋፊያ አገልግሎቴን እየሰጠው ስብከትም እየሰበኩ አለው። ምስካየ ዞን 6 ኪሎ መድኃኔዓለም ገዳም ኮርስ ለአንድ አመት አስተማሩኝ። ከዛም በኋላ ደብረ ሊባኖስ እንደዚሁ ተምሬ ቅኔ እንድማር አደረጉኝ። ያንን ተምሬ እንደጨረስኩ ወደ ቤተሰብ ሄጄ ሀገሬን አስተማርኩኝ። እናንተው በተደረገው ነገር የሶስት አመት አስተምራችሁኝ ዛዜ ለዚህ ለምርቃን ደርሼ ደስ ብሎኛል። እንኳን ደስ አላችሁ። እኔ እንግዲህ ከተነገረ ለመስክርነት ያህል ነው የቆምኩት እንጂ ያው ታውቁናላችሁ እናንተው አገልጋይ ላይ ሊቀት ጉሃን ባህታዊ ገብረ መስቀል ኃይለ መስቀል በአንድ ወቅት 208 ህዝበ ክርስቲያንን በማስከተል በሰሜን ሸዋ በሞረትና ጅር ወረዳ ወደሚገኘው ወደ ደብረ ብስራት ዜና ማርቆስ ገዳም ተጉዘው ታላቅ ጸሎተ ምህላ አከናውነው ነበር። ወደ ገዳሙ ስንሄድ ተሰበሰቡና እነሱ ረጅም ጸሎት አድርገው ባካችሁ ዜና ማርቆስን በከተማ አስተዋውቁት ብዙ ሰው ይድናል ብዙ ሰው ይፈወሳል እኛም በሰላም እንኖራለን እርዳታ እናገኛለን ብለው ነገሩ። በዚህም ጊዜ ወደ መነኮሳት መኖሪያ ገዳም በመሄድ በጣም የደከሙ የ100 አመትና የ80 አመት እድሜ ያላቸውን ከ108 በላይ ደካማ አረጋውያንን ሲጎበኙ አረጋውያኑ የሚጠጡት የሚበሉት የሚለብሱት እንደሌላቸው አስተዋሉ። ለምን ወፍጫን ተክልላቸው ለነሱ ገቢ ይሆናል ለህዝቡ ደግሞ ዛካ መውጣት ያርፋል ለምን ወፍጫን ተክልም የሚል ሐሳብ። ሁለተኛ ነገር ደግሞ ትልቅ ተራራ አለ ገደል አለ በዛ ገደል ላይ ስርጥ ወርደው ነውሃ የሚቀዱ መነኮሳቱ እዛው ይወድቃሉ እንስራው ይሰበርባቸዋል ገደል ይወድቃሉ ብዙ ችግር ነበርባት። ውሃ ገዳም ድረስ አምጡልናል እርዳታ በመጠየቅ ገንዘብ አግኝተን የውሃ ሞተርና ፖምፓ ገዝተን በዜና ማርቆስ ህብረተሰብ ውሃ እንዲያገኝ ባልናቸው ቦታ ተተክሎ ከዛ ገደል ውስጥ በቧንቧ በፓምፕ እየተገፋ ውሃ እንዲያገኙ አድርገናል። 12 ጥማድ በሬ ገዛሁላቸው እናኛም ቦሮች ገዛው እንዲያርሱ መሬታቸውን አደረግ። ከዛ ወፍጮ ሁለት ወፍጮ ዘውደጅ ዜና ማርቆስ ደጅ ተከል።
ይሄ አንድ ትልቅ የሥራ ውጤት ነበር። ለምን ያ በፊት ይሰፈርላቸው የነበረውን እንትን ትተው ዛሬ በርሻ ሰብል ራሳቸውን ችለው መተዳደር ጀመሩ። አሁንም ገዳሙ ራሱን ችሎ እስካሁን ድረስ በሰላም ይገኛሉ። በዚህ ጊዜ ባህታዊ ገብረ መስቀል ኃይለ መስቀል ከወንጌል ማስተማሩ ጎን ለጎን የበጎ አድራጎት ስራቸውን በመስራት ላይ ሳሉ በድንገት ታሰሩ። በጎ ነገር ሲሰራ ክፋት እንትን ተቃራኒ አይጠፋም። የበጎ ነገር ተቃራኒ ብዙ ነው። ምን ጊዜም ቢሆን እንደውም ይሄ ማህበር በልዩ አይነት ነበር የሚታየው። የአማራ ማህበር ነው፣ የማዕድ ማህበር ነው ምናምን እየተባለ የፖለቲካ ድርጅት እየመሰላቸው ሰላ ሁሉ በየቀኑ ይወጣ ነበር። እዚህ ቤት በየቀኑ ነው የሚታሰሩት። በቃ መታሰር ነው፣ መፈታት ነው፣ መታሰር ነው። ግን የተገኘባቸው አንድም ነው ወንጀል የለም። ሊቀት ጉሃን ባህታዊ ገብረ መስቀል ኃይለ መስቀል በተለያዩ ጊዜያት በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን እምነት መሰረት የተደነገጉትን ሰባቱን አጽዋማት ምክንያት በማድረግ በተለያዩ አህጉረ ስብከት ለሚገኙ ገዳማትና አድባራት ቦታቸው ድረስ በመሄድ ወንጌልን በማስተማር ለመለኮሳት ቀለብ የሚሆን ሽምብራና አልባሳትን በማዘጋጀት ለገዳማትና አድባራት የሚያስፈልጋቸውን የነዋየ ቅዱሳት በማሟላት ከዚህ በተጨማሪ ለበርካታ ገጠር ቤተክርስቲያናትና ገዳማት ፈጥኖ በመድረስ በርካታ ስራዎች እንደሰሩ በሰነድ የተደገፉ መረጃዎች ያሳያሉ። ቤተክርስቲያንን መርዳት የጀመርነው በዚህ ማህበር ነው። ቤተክርስቲያን ነዋየ ቅዱሳት ጧፍጣ መስራት ማደስ እንደዚህ የጀመርነው በዚህ ማህበር። ደብረ ብርሃንም ትልቅ ማህበር አለ የገጠር ቤተክርስቲያን መርጃ። እንደውም እስከ ፓትርያርክ ደርሶ አሁን የገጠር ቤተክርስቲያን መርጃ ወደ ምጽዋት ሁሉ እስከ ማስቀመጥ ደርሷል። ግቡን መጥቷል አሳቡ። በገጠር ገንዘብ ችግር ነው፣ ጉልበት ግን ዕውቀት ግን ሞልቷል። ከዛ አንድ ህግ አወጣሁኝ 40-60 የሚል 60% እኔ ለምኝ ይረዳችኋል፣ 40% ግን እናንተ ትችላላችሁ። ድንጋይ ለቅማችሁ፣ ሸክም ተሸክማችሁ፣ እንጨት ቆርጣችሁ፣ ቁፋሮ ቆፍራችሁ በዚህ ቤተክርስቲያን መስራት እንችላለን የሚል መመሪያ አወጣሁ። በጉልበት ይሄን ያቀል እሰራለሁ የምትሉ መመዝገብ ትችላላችሁ። ሙያ ያላችሁ ቴክኒሻል፣ ግንበኛ፣ አናጺ፣ መሐንዲስ፣ አዎ ይሄን ማድረግ ይችላል የሚል ሁላችሁ ኑ። ከሚያከናውኑት የበጎ አድራጎት ስራቸው ጎን ለጎን ለወንጌል አገልግሎት በሚዘዋወሩበት አካባቢ በሰው ሰራሽና በተፈጥሮ አደጋ ምክንያት ፈርሰውና ተጎሳቁሎ የሚገኙ የተለያዩ አብያተ ክርስቲያናትንና ገዳማትን በማሳነጽና በማሳደስ ለአገልግሎት እንዲበቁ ማድረጋቸው በጎ ማድረግን ዕለታዊ ተግባራቸው ያደረጉ ባህታዊ ሲል የኢትዮጵያ ኦርቶዶክስ ቤተክርስቲያን ልሳነ ተዋህዶ መጽሔት እትም ላይ ገልጿቸዋል። 2011 ሐምሌ 28 ድረስ 967 ቤተክርስቲያን አስመረቅን ማለት ነው። ይቀጥላል እግዚአብሔር ከፈቀደ 1200 ቤተክርስቲያን ለመስራት እቅዱ አለ። የበጎ አድራጎት ድጋፉ የሚመነጨው ከህብረተሰቡ ነው። በሀገር ውስጥ አባላቶች ወርሃዊ ክፍያ እንዳቅማቸው ይከፍላሉ። ከሀገር ውጪ በአሜሪካ፣ በጀርመን፣ በካናዳ ቅርንጫፍ ጽፈት ቤት በመክፈት አባላትን በማዋቀር የድርጅቱን ዓላማ የተረዱ መንግስታዊና መንግስታዊ ያልሆኑ ድርጅቶችም በእግዚአብሔር ስም ለጋሾች ናቸው። የገንዘቡ ምንጭ የምእመኑ ሆኖ ማለት ነው። የአስራት በኩራት ይሄ መጀመሪያው ነው። የእግዚአብሔር ትእዛዝ ነው፣ እግዚአብሔር ቃል ነው፣ መፈጸምም ያለበት ነው። በመሆኑም ትምህርቶች ደግሞ ትምህርት ይሰጣሉ። በየጊዜው ትምህርት የሚሰጡት አባቶች ትምህርት ይሰጣሉ። አባታችንም ጠለቅ ባለ ሁኔታ ነው ትምህርት ይሰጡ የነበረው። በዛ መሰረት የጉባኤው አባላት ምእመናን ይሄን በቃ እንደ ቋሚ እንደ መብራትና ውሃ ክፍያ የተለመደ ነው።
ቀዳማዊ ገብረ መስቀል ኃይለ መስቀል በ1970ዎቹ ጀምሮ የጀመሩት ወንጌልን የማስፋፋትና የበጎ አድራጎት ስራቸው አድጎና ከፍሬ በቅቶ የሃይማኖት ዕውቀት ማስፋፊያ አገልግሎቱና የበጎ አድራጎቱን ስራ በመለየት ማህበርን በመመስረትና በማቋቋም የሃይማኖት ተግባሩን እያከናወኑት ይገኛሉ። ሁለት ማህበር ነው ዝግብ ውስጥ ያለው። አንዱ የዛብዛዋን ነው፣ ሁለተኛው የሃይማኖት ዕውቀት ማስፋፊያ ማህበር ነው። በሰላማዊ ፍቅር የክርስቶስ ቤተሰቦች የተጀመረው ማህበር የሃይማኖት ዕውቀት ማስፋፊያ ማህበር ሆኖ ህጋዊ ዕውቅና አግኝቶ የሃይማኖት ስራ እየሰራ ይገኛል። ራዩ የክርስትና እምነት ተከታዮችን መጽሐፍ ቅዱስን በማስተማርና በመቸቻል በመከባበር በፍቅር ሰው እንዲኖር ነው ዋናው ራዩ ማለት ነው። የሃይማኖት ዕውቀት ማስፋፊያ ማህበር የሚያስተምራቸው መምህራን ወንጌል አሉ። እነዚህም ከ45 እስከ 50 የሚደርሱ መምህራን ወንጌል እንደዚሁ በየወሩ በሰዋሰው እና በስላሴ እንትን መንፈሳዊ ኮሌጅ ትምህርት እንዲያገኙ በማድረግ ሰፊ የሆነ አገልግሎት እየሰጠ ያለበት ሁኔታ አለ። የሃይማኖት ስራው ይመለከተኛል የሚሉ ሁሉም የሃይማኖቱን ስራ እንዲደግፉ፣ እንዲያዩት፣ እንዲመለከቱት፣ እንዲከተሉት ጥሪን አስተላልፋለሁ። አሁንም ፍኖት አብርሃም የብዙሃን በጎ አድራጎት ማህበርን መስርተውና አቋቁመው በቤት ለቤት ድጋፍና እንክብካቤ በመስጠት በርካታ አልጋ ቁራኛ ህመምተኞችና አረጋውያን እናት አባት የሞተባቸው ህፃናትን በመርዳት ላይ ይገኛሉ። ፍኖት አብርሃም ማለት የአብርሃም መንገድ የብዙሃን አባት ማለት ነው። የአብርሃም መንገድ ነው። የብዙሃን ደግሞ ማለት የብዙሃን አባት እንደ ሰማይ ከዋክብት እንደ ባህር አሸዋ ወገንን አበዛዋለሁ እባርካለሁ ብሎታል አብርሃም። ስለዚህ የብዙሃን አባት ማለት ነው። በዚህ የበጎ አድራጎት ስራቸውም ከቤተ ክህነት፣ መንግስታዊ ከሆኑና መንግስታዊ ካልሆኑ ድርጅቶች፣ ከሌሎችም በሺዎች የሚቆጠሩ የምስክር ወረቀቶች፣ የተለያዩ ሽልማቶች ተችረዋቸዋል። ደግሞ እንዲህ ይላል፣ እምነት ያለው ስራ ግን የሌለው ሰው እምነቱ የሞተ ነው ይላል። ስለዚህ በዚህ በመካነ ህዙናን በአሁኑ ፍኖተ አብርሃም የቀጠለውን ማህበር በገንዘብ በማተሪያል በጉልበት በእውቀት አብሮን ሊሰራ የሚችል ተመሳሳይ ድርጅትም ካለ ከኛ ጋር በህብረት በአንድነት ብንሰራ ደስ ይለኛል። በመላው ዓለም ካለው ህዝብ ጋር በታማኝነትና በቅንነት አብረን መስራት እንፈልጋለን። ለዚህም ጥሪዬን አስተላልፋለሁ። ባህታዊ ገብረ መስቀል የትኛውም ሃይማኖታዊ የሚሆን በጎ አድራጎት ስራ ሲተገብሩ ፈቃድን በመጠየቅና ህግን በማክበር ነው። እግዚአብሔር አምላክ እንደ ባህታዊ ገብረ መስቀል ኃይለ መስቀል ሁሉ ለሁላችንም ለጋሽ እጆችን ያድለን።